Let's go with the Hosanna Katama. I'll get watch him burdu malatun. We have no idea where we're going. Salam salam YouTube and then I tamale sana part video. And I guess yet and I'll get to salam. Give me two. What nigga where? Yet and I'll know ከአዋሳ ወጥተን ደቡብ ክልል ነው ያለ ነው ወደ ሆሳና የሚባል ከተማ ነው ያለ ከዚህ ጋር የሚገርም ቪው አለ ግን ማለት ነው ለእናንተ አይታያችሁም ኦብቪየስሊ ከተማው ብርድ ነው ምናምን ነገር እና አክስቲ ጋር መጥቼ እዚህ ነው ያለሁት እና ከተማውን በትንሽ አሳያችኋለሁ ኦ ማይ ጋድ የአክስቲ ልጅ ነው እና እና ጋይስ ትንሽ ከተማውን በደንብ እናሳያችኋለን ብለን ተስፋ እናደርጋለን በዛሬ ውሏችን ዳግ የምትለው ነገር አለ ስለ ሆሳና Whatever you subscribe. Yo guys, what a bit tamalsana tala ngit sank charge mam neger marag yoru tana. Ebrat elmo? ባጀት ለነዳ እንዴት እንደምንራ ደግሞ አሳያችኋለሁ። ትንሽ ወጣ ወደ አለ ቦታ ነው የመጣ ነው። አይ ነው ሰው ሁሉ ያስቸግራል ምናምን፣ ግን ያው ምንም ማድረግ አልችልም። ብርዱን አልቻልኩትም ጋይስ፣ በጣም ነው የሚበርደው። ዳጊ ባጀት ሁሉ ነገሩ ነው ይስተራል። አሁን ልክ ነው እና እላችኋለሁ ማለት ምን ትለኛለህ? ምን ማረጋል? እንግዲህ ከተገለበጥኩም ቻው ሰብስክራይብ ማድረግ እንዳረሱ እንዴ ላይ እዚህ ጋር ድጋሚ ሌላ ኢንትሮ ብሰራላችሁ ራሱ ደስ ይለኛል ነው የምላችሁ። አልገባችሁም? ብርዱ ማለት ነው ጣውላ ሲያደርገኝ እንደዚህ የለበስኩት። ወራ ጋይስ ተመልሰና we just walk in supposed to mean this stuff huh are we need we need to go ወገብ በዙ ሀገር ወገብ ወገባችንን ተብለን ይበልስ ወገባማ ሲተምራባ ዛጋኒ በዚህ እናቆጣ ከዚህ ጋር ተማራካለ ጋይስ የታጠቁ ፖሊሶች ነው ያሉት እና ሲያስፈሩ ነው የሚላሉት። ፀሐዩ ከጀርባችን ትች ምናምን ቆይ አያችሁኛ በፀሐይ ፊታችን እንዲህ ይመስላል ያበራል። እዚህ ጋር ስንመጣ ደግሞ ጨለማ እናጠቁረ ምናምን። አሁን የት ነው የምንሄደው? ዝም ብለን እየሄድን ነው ጋይስ። ምናምን ዊ ሃቭ ኖ አይዲያ ወር ዊ ጎን ትልና ብቻ የሆነ ጌም ዞን ምናምን ነገር እንፈልግና ምናምን ስታፍ እዛ በቃ እስኪ
ምን ችለውን ሁሉ አልናሳያችሁ ሞክራለን እና ላይክ ሰብስክራይብ ሼር ማድረግ ደረስ ያለን ደቡብ ከደቡብ ወደ ደቡብ መተን ዛሬ ጉዞና ግንካናል እና ደረስ እዛ እየገባን ሄቨንላንድ ጋይስ እናች ነው አለኩ ካፌ ነው በጣም ይቀርባል ቢካዝ እንትን ሰው ማነው ጌም ዞን ሙሉ ነው በቃ ማደበረ ነገር ወጣ ስለዚህ እና ሌላ ጌም ዞን ካገኘን እንግዲህ ምንም ካልሆነ ደግሞ ሌትስ ሾ ራውንድ በዚህ ጋይስ ከተማው በጣም ግንባታ በግንባታ ነው እና ቢልዲንግ እንትን እየተባለ እንትን እየተገነባ ነው እና ላይክ ኮንስትራክሽን እንትኖች ምናምን በየመንገዱ አሉ ምናምን በቃ ምን አለባችሁ በየቦታው ግንባታ ስለሆነ በማደግ ላይ ያለች ከተማ ነች። ለዛ ነው እንዳለ ድንጋይና አሸዋ እያየን ያለ ነው በየመንገዱ ላይ ማለት ነው። እና አላችኋለሁ እና ወደ አደባባዩ ጋር እየሄድን ነው። እስኪ ስንደርስ እናሳያቸዋለን። እንደ አዋሳ እንደ ሱሙድ አይነት ምረው ሱሙ አደባባይ ነው የሚባለው ብቻ እናያለን። ትራፊክ ደግሞ ያስፈላቸዋል ከተማ ባጃጅ ማለት ነው። ባጃጅ እንዲህ እየሾላለከ በሎጬ ምናምን ነው የሚያልፈው ነው የምላችሁ በሚለው ካፌ ዝም ብለን ለማረፍ ያህል በሚለው ምን አልኳችሁ በቃ በየቦታው የገንባት አቃን ያሉ ፖሊሱ ታርጋ እየፈታ ነው ይሻል አየኝ እኮ አንተ ለአዞር ነበረ ካሜራው እንግዲህ ከዛ ማለት አውዘን ኬክ ብሎ እዚህ ጌም ዞን ራሱ የሀገር ፒፕል ነው ያለው አታች ነው ካፍቶ አረ ዛሬ ተወዛገበ እንጆይ ብሮ እንገራችሁ ጋይስ እንግዲህ ከተማው በፖሊስ ተጠማን አደባባይ በፖሊስ ተከቧል። ፌደራል ስናይፐር ምናምን ተደቃቅኖብን ያለው እዛ ጌጅ ልቅረስ ካልኩኝ አንዱ ስናይፐር መጥቶ ግንባሬን ሳይለኝ ማለት ነው ከዚሁ ዝም ብዬ ጫፍጫፉን ላሳያችሁና ሰው ሁላ ቆሞ ነው እያያለው ነው የምላችሁ። እና ማለት ነው ትንሽ ቀና ብዬ ካሳያችሁ ማለት ነው ምንም ጥርጥር የለውም። እና ጌታ ላይ ፈንተን የታጠቁት ፌደራል ናይክ የክልል ምናምን ሳይሆን ኖርማል ፌደራል ምናምን ነገር አብይ ነው እንዴ? እኮ በቃ እንደዚህ አይነት ነገር ነው ያለው ሰው ለዛ ምንም ላሳያችሁ አልቻለሁ። እና በኖርማል ከሌላ ቪዲዮ ላይ አስገባላችኋለሁ ፎቴጁን ምናምን ነገር ያ እኔ ባልቀርጽላችሁ ኖርማል ፎቴጁን አስገባላችሁ። ማይስ ከዚህ በላይ ጥርት ያለ ፎቴጅ ፈልጌ ነበር ላገኝ ቻልኩት ይሄኛው ነው ሰው ይሄን ይመስላል። የእስከዛሬው ቪዲዮ የእስካሁኑ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ላይክ ሰብስክራይብ ማድረግ እንዳትረሱ። ሆሳና ይህን ትመስል ነበረ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።